እሺ እንደምናላችሁ ተማሪዎች በዛሬው ቪዲዮ ላይ የምናየው ስለ scalar and vector physical quantities የምንላቸው ነው። ያ ማለት scalar ማለት መጠናዊ ወይም በመጠን ብቻ የሚገለጽ vector የምንለው ደግሞ በአቅጣጫ ጭምር የሚገለጽ physical quantities የምንላቸውን የምናይበት ክፍል ነው የሚሆነው። ስለዚህ scalar ማለት ምን ማለት ነው በመጀመሪያ ደረጃ የሚለውን እንይ። scalar physical quantity scalar physical quantities has only magnitude ይላል። ያ ማለት ምንድነው? መጠን ብቻ ይጠቀማሉ። magnitude የምንለው ቁጥሩንና መለኪያ አሃዱን አንድ ላይ ስንጠቀም ማለት ነው። እሱን magnitude እንለዋለን። ስለዚህ ምንድነው? ቁጥሩንና መለኪያ አሃዱን ብቻ በመጠቀም ለምሳሌ 2 ሜትር ወይም 2 ኪሎ ግራም ወይም 2 ሰከንድ ይያልኩ ብቻ ሳስቀምጣቸው scalar physical quantity እንላቸዋለን። ያ ማለት አቅጣጫ ያስፈልጋቸው ማለት ነው። ሌላኛው ደግሞ ቬክተር ፊዚካል ኳንቲቲስ እንላቸው አሉ። እነሱ ደግሞ ምንድነው ማግኒቲዩድንም ዳይሬክሽንንም ይጠቀማሉ። ሶ ቬክተር ኳንቲቲስ ሃዝ ቦዝ ማግኒቲዩድ ኤንድ ዳይሬክሽን ይለናል። ስለዚህ አቅጣጫንና ማግኒቲዩድን አንድ ላይ የሚጠቀሙ ከሆነ ቬክተር ኳንቲቲስ እንላቸዋለን። ያ ማለት ለምሳሌ 2 ሜትር ወደ ሰሜን ሄዷል ወይም ደግሞ 3 ሜትር ወደ ደቡብ ሄዷል ይያልኩኝ አቅጣጫውንም ጭምር ሰሜን፣ ደቡብ፣ ምስራቅ የሚሉትን አቅጣጫዎች ወይም ደግሞ ወዴት ሄደ የሚለውን ሊገልጽልኝ የሚችል አቅጣጫ ከተጠቀምኩኝ ቬክተር ፊዚካል ኳንቲቲ ናቸው ማለት ነው እነሱ። ስለዚህ እነዚህ ነገሮች እና ያለን ለምሳሌ እዚህ ጋር ኒ የተኛው ስኬላር ፊዚካል ኳንቲቲ ነው የተኛው ደግሞ ቬክተር ፊዚካል ኳንቲቲ ነው የሚለውን አብረን እንሰራለን። ለምሳሌ የመጀመሪያውን እንይ። አሁን ታይም እንይ ወይም ደግሞ ጊዜ። አሁን ጊዜ ካየን ለምሳሌ 2 ሰዓት ወይም ደግሞ 3 ሰዓት ላል ለምሳሌ ስንት ሰዓት ነው ብዬ ብጠይቃችሁ እናንተ አሁን 2 ሰዓት ነው ወይም 3 ሰዓት ነው ልትሉኝ ትችላላችሁ። ወይም ከቤታችሁ እስከ ትምህርት ቤት ለመሄድ ምን ያክል ጊዜ ወሰደባችሁ ብላችሁ 1 ሰዓት ይወስዳል ብላችሁ ልታስቀምጡ ትችላላችሁ። ስለዚህ ታይም አቅጣጫ ይፈልጋል አይፈልግም እዚህ ጋር? ስለዚህ 2 ሰዓት ደቡብ ወይም 2 ሰዓት ሰሜን እያላችሁ አትነግሩኝም። ስለዚህ ታይም ምን ብቻ ነው የሚፈልገው ማለት ነው ማግኒቲዩድ ብቻ ነው። ያ ማለት መለኪያውን አሃዱንና ቁጥሩን ብቻ በመጠቀም የምንገልጸው ነው በማግኒቲዩድ ብቻ የምንገልጸው ነው ማለት ነው። ስለዚህ አቅጣጫ አይፈልግም 2 ሰዓት ወደ ደቡብ 3 ሰዓት ወደ ምስራቅ ያላችሁ አትነግሩኝም ሰዓት ብትጠየቁ። ስለዚህ ሰዓት ስኬለር ኳንቲቲ ነው ማለት ነው። ስለዚህ በስኬለር ኳንቲቲ ትክክል ይቀመጣል ወይም እዚህ ጋር አንድ ላይ ይሆናል። እሺ ሌላኛ ደግሞ ሁለተኛ ኤግዛምፕል እንይ። ለምሳሌ ዲስፕሌስመንት። ዲስፕሌስመንት የምንለው ያው በአማርኛው ብዙ ጊዜ ፍልሰት ይያልን ወይም ደግሞ ፍልሰት ይያልን እንጠራዋለን። ፍልሰት ማለት ምንድነው? ከአንድ ቦታ ተነስቶ ወደ ሌላ ቦታ መሄድ ማለት ነው። ስለዚህ ዲስፕሌስመንት ማለት እሱ ከሆነ ፍልሰት ማለት ከሆነ ለምሳሌ አንድ ሰው ወዴት ሄደ ብዬ ብጠይቃችሁ ለምሳሌ እዚህ ጋር አንድ ምሳሌ ብናይ ይሄ ሰው ይሄደ ነው አይደል? ወዴት ነው ሄደው? ለምሳሌ እዚህ አንድ አቅጣጫ ባስቀምጥላችሁ ሰሜንና ምዕራብ የሚባሉ አቅጣጫዎችን ሁለቱን እዚህ ጋር ባስቀምጥላችሁ ሰሜን ወደዚህ ነው፣ ደቡብ ወደዚህ ነው፣ ምስራቅ ወደዚህ ነው፣ ምዕራብ ወደዚህ ነው አቅጣጫው አለ። ስለዚህ ሰውየው ወዴት ሄደ? አሁን ሰውየውን ካያችሁት ሰውየው ወዴት ነው እየሄደ ያለው ማለት ነው። ወደ ምስራቅ እየሄደ ነው ማለት ነው። ስለዚህ ወዴት ሄደ ስላችሁ አቅጣጫውን መናገራችሁ አይቀርም። ስለዚህ ልክ ለምሳሌ አሁን ሰውየው 100 ሜትር ቢሆን የሄደው ወደ ምስራቅ አቅጣጫ፣ ስለዚህ ሰውየው የሄደው 100 ሜትር ቱ ኢስት ወይም ደግሞ 100 ሜትር ወደ ምስራቅ ሄዷል ብለን ነው የምንጠቅሰው። ስለዚህ ዲስፕሌስመንትን ወይም አንድ ሰው ወዴት እንደሄደ ለመጠየቅ የምንጠቀምበትን ፊዚካል ኳንቲቲ ያለ አቅጣጫ መግለጽ አንችልም። ስለዚህ አቅጣጫ ስለሚፈልግ የግድ የትኛው ጋር እናካትተዋለን ማለት ነው? ቬክተር ፊዚካል ኳንቲቲስ ላይ ይገባል ማለት ነው። ስለዚህ ይሄ ቬክተር ፊዚካል ኳንቲቲ ላይ ይቀመጣል። ሌላኛውን እኔ ደግሞ እዚህ ጋር ለምሳሌ ቴምፕሬቸር ወይም መጠነ ሙቀት። ለምሳሌ አሁን እናንተ መጠነ ሙቀታችሁ ስንት ነው ብትባሉ የሰው ልጅ ብዙ ጊዜ አሁን እንግዲህ ጤነኛ የሰው ልጅ ከሆነ ወደ 37 ዲግሪ ሴንቲግሬድ አካባቢ ነው መጠነ ሙቀቱ። ስለዚህ 37 ዲግሪ ሴንቲግሬድ ነው እንጂ የምትሉት 37 ዲግሪ ሴንቲግሬድ ወደ ሰሜን ወደ ደቡብ እያላችሁ አቅጣጫ አትናገሩም። ስለዚህ አንድ ነገር ምን ያክል ይሞቃል ከተባለ ሙቀቱን ይሄን ያክል ይሞቃል ነው እንጂ ይሄን ያክል ወደ ሰሜን ይሄን ያክል ወደ ደቡብ እያለን አቅጣጫ አንጠቀምበትም። ስለዚህ እሱ ምን ይሆናል ማለት ነው? ስኬለር ፊዚካል ኳንቲቲ ነው የሚሆነው ማለት ነው። ስለዚህ ለምሳሌ ቴምፕሬቸር በኬልቪን ብንለካው 310 ኬልቪን ነው የሰው ልጅ መጠነ ሙቀት። ስለዚህ የሱ መጠነ ሙቀት 310 ኬልቪን ነው እንጂ አቅጣጫ ስለማይፈልግ ስለዚህ የትኛው ጋር ይገባል ማለት ነው? ያኛው ስኬለር ፊዚካል ኳንቲቲስ ላይ እንመድበዋለን ማለት ነው። ሌላኛውን ደግሞ እኔ ለምሳሌ ቬሎሲቲን ብናይ ወይም ፍጥነት ብንል ቬሎሲቲ ማለት ባጭሩ ዲስፕሌስመንት ሲካፈል ለታይም ነው የምናደርገው። ስለዚህ ዲስፕሌስመንት ሲካፈል ለታይም ነው ካልኩኝ አሁን ታይም ምንድን ነው ብለናል? ታይም ስኬለር ኳንቲቲ ነው። ዲስፕሌስመንት ግን ምንድን ነው? ቬክተር ነው። ስለዚህ ቬክተር ፊዚካል ኳንቲቲ ስለሆነ ባጭሩ ሰውየው ፈጠነ ካለ ወዴት ነው እየፈጠነ ሄደው የሚለውን ነገር የግዴታ ምን ያስፈልገኛል ማለት ነው? አቅጣጫ ያስፈልገኛል። ስለዚህ
ስለ ቬሎሲቲው ወይም ስለ ፍጥነቱ ሳወራ ሰውየው ወዴት ነው እየፈጠነ ሄደው የሚለውን አቅጣጫውን ስለሚያስፈልገን የግዴታ ለምሳሌ ሰውየው 4 ሜትር ፐር ሰከንድ ወደ ኢስት ከሆነ እየፈጠነ የሚሄደው ፍጥነቱ 4 ሜትር ፐር ሰከንድ ወደ ምስራቅ አቅጣጫ ነው ብለን እንጠቅሳለን። ስለዚህ ባጭሩ ፍጥነቱን ወይም ደግሞ አንድ ሰው ወዴት እየሄደ ነው የሚለውን ወይስ በምን ያክል ፍጥነት እየሄደ ነው የሚለውን ነገር ለመጠቀም የግድ አቅጣጫ ስለሚያስፈልገን ዲስፕላስመንት ምን ይሆናል ማለት ነው? ቬክተር ፊዚካል ኳንቲቲስ ይሆናል። ስለዚህ እሱን በዚህ በኩል እንመድበዋለን ማለት ነው። ቬክተር ላይ ይገባል። ሌላኛው ላይ ደግሞ ማስኒ ወይም ደግሞ መጠነቁስ። ስለዚህ መጠነቁስን በምናይበት ጊዜ መጠነቁሳችን ምን ያክል ነው ስትባሉ 50 ኪሎ ግራም ነው እንጂ የምትሉት 50 ኪሎ ግራም ወደ ደቡብ ወደ ሰሜን አትሉ። ወይም ደግሞ ሱቅ ሄዳችሁ 2 ኪሎ ስኳር ስጠኝ ነው እንጂ የምትሉት 2 ኪሎ ስኳር ወደ ሰሜን ወደ ደቡብ ብላችሁ አቅጣጫ አትጠቀሙበትም። ስለዚህ ማስ ምን ይሆናል ማለት ነው? ማስ የትኛው ጋር እንመድበዋለን? ስኬላር ፊዚካል ኳንቲቲ ላይ ይመደባል ማለት ነው። ሌላኛው ደግሞ ቮሊዩም ወይም ደግሞ ይዘት ነው። ስለዚህ ቮሊዩም ወይም ይዘት እሱም ቢሆን አቅጣጫ እንጠቀምበትም። ለምሳሌ በቀን ምን ያክል ውሃ ትጠጣላችሁ ብትባሉ 2 ሊትር ውሃ ጠጣለሁ ነው እንጂ የምትሉት ያው ሊትር አንድ የይዘት መለኪያም ስለሆነ ነው። ወይም ደግሞ አንድ ቦክስ ውስጥ አንድ ቦክስ ምን ያክል መጠን ይይዛል ብትባሉ ለምሳሌ 10 ሜትር ኪዩብ ልትሉ ትችላላችሁ እንጂ 10 ሚሊ ሜትር ኪዩብ ወደ ሰሜን ወይም ወደ ደቡብ እያልኩ ለቮሊዩም አልጠቀምም ማለት ነው። ስለዚህ ባጭሩ እናንተም 2 ሊትር ውሃ ጠጣለሁ በቀን ነው እንጂ የምትሉት 2 ሊትር ውሃ ወደ ሰሜን ወይም ወደ ደቡብ ጠጣለሁ አይባልም። ስለዚህ እንደዛም ስለማይሆን ቮሊዩም ደግሞ የትኛው ጋር ይመደባል ማለት ነው? ስኬላር ፊዚካል ኳንቲቲ ላይ ይመደባል ማለት ነው። ስለዚህ ቀጣዩን ደግሞ እኔ አንድ እዚህ ጋር ብናይ ፎርስ ወይም ኃይል። ስለዚህ ፎርስ ወይም ኃይል ማለት አንድ ነገር ለመግፋት ወይም ለመጎተት የምንጠቀምበትን ነገር ኃይል ወይም ደግሞ ፎርስ እንለዋለን። ስለዚህ አሁን ፎርስ አሁን አንድ ምሳሌ እዚህ ጋር ብታዩ ሰውየው ምን እያደረገ ነው? የሆነ እቃ እየገፋ ነው አይደለ? ወዴት ነው እየገፋ ያለው? ስለዚህ አሁን ለምሳሌ አቅጣጫ የቅድሙን አቅጣጫ መልሰን እዚህ ጋር ብንጠቀም ወዴት ነው እየገፋው የሄደው? ወደ ምዕራብ አቅጣጫ ነው እየገፋ ያለው። ይሄኛው አቅጣጫ ምዕራብ ነው፣ ይሄ ሰሜን፣ ይሄ ምስራቅ፣ ይሄ ደቡብ ስለሚሆን ስለዚህ ወደ ምዕራብ ነው እየገፋው ሄደው። ይህንን ኦብጀክት ለመግፋት ምን ያክል ኃይል አሳርፏል ብትባሉ ለምሳሌ አሁን ይህንን ኦብጀክት እየገፋበት የነበረው 20 ኒውተን ቢሆን ያስፈለገው ይህንን ነገር ለመግፋት 20 ኒውተን ወዴት ነው አፕላይ ያደረገበት? ወደ ዌስት ወይም ደግሞ ወደ ምዕራብ ነው ማለት ነው። ስለዚህ ፎርስ ወይም ስለ ኃይል ስናወራ ከዚህ በኋላ የግድ ምን ያስፈልገናል ማለት ነው? አቅጣጫ ያስፈልገናል። ያ ኃይል ወዴት ነው የተተገበረው፣ ወዴት ነው የገፋ ወይም ወዴት ነው እየሳበው ያለው የሚለውን አቅጣጫ ስለሚፈልግ የግድ ምን እንለዋለን ማለት ነው? ቬክተር ፊዚካል ኳንቲቲ ብለን እንጠራዋለን ማለት ነው። ስለዚህ እሱን የት ጋር እንመድበዋለን? በዚህኛው በኩል ወይም ደግሞ በቬክተር ፊዚካል ኳንቲቲ ላይ እንመድበዋለን። አቅጣጫ ከሚፈልጉት ውስጥ ይገባል ማለት ነው። ሌላኛው ደግሞ ደንሲቲ ወይም ደግሞ እፍጋት የምንለው ነገር ነው። እሱንም ብናይ ለምሳሌ አንድ ነገር ምን ያክል ነው የተጠቀጠቀው የሚለውን የሚያሳየን ሲሆን ወይም ደግሞ ምን ያክል ተፋፍጓን የሚለውን የሚያሳየን ስለሚሆን ደንሲቲንም ብታዩት አቅጣጫ የሚፈልግ ነገር አይደለም። ምክንያቱም አንድ ነገር ለምሳሌ ደንሲቲ ማለት ባጭሩ ማስ ሲካፈል ለቮሊዩም ነው፣ ወይም ደግሞ ያለው መጠነ ቁስን ምን ያክል ቦታ ይዟል የሚለውን የሚያሳየን ነገር ስለሆነ ኪሎግራም ፐር ሜትር ኪዩብ የሚባል መለኪያ ዩኒት ይኖረዋል። ስለዚህ ለምሳሌ የወተር ደንሲቲው ከዚህም በፊት የተለያየ ነገር ላይ ታች ሊሆን ይችላል 1000 ኪሎ ግራም ፐር ሜትር ኪዩብ ነው እንላለን ደንሲቲው ወይም ደግሞ ፍጋቱ እንጂ አቅጣጫ ለምሳሌ ይሄ ወደ ሰሜን ነው፣ ወደ ደቡብ ነው፣ ወደ ምስራቅ ነው እያለን አንጠቀምም። ስለዚህ ደንሲቲም ቢሆን በራሱ ስኬላር ፊዚካል ኳንቲቲ ውስጥ እንመድበዋለን ማለት ነው። ሌላኛው ደግሞ ኢነርጂ ወይም ደግሞ ጉልበት የምንለው ነው። ያ ማለት ኢነርጂ ወይም ጉልበት ማለት ደግሞ አንድን ስራ የመስራት ኃይል ማለት ነው፣ ውስጣዊ ኃይል ማለት ነው። ስለዚህ ያ ውስጣዊ ኃይል የመስራት አቅማችሁ ወይም ደግሞ አንድ ነገር የመስራት አቅም ስለሆነ አቅምም ራሱ እዚህ ጋር ስኬለር ነው ወይስ ቬክተር ነው የሚሆነው? እዚህ ጋር ብናየው አንድን ስራ የመስራት አቅም ውስጣችሁ ያላችሁ አቅም እሱ አቅም አሁንም ስኬለር ነው ወይም ደግሞ ምንም አይነት አቅጣጫ አይፈልግም። እናንተ የመስራት ኃይላችሁ ወይም አቅማችሁን ለምሳሌ አሁን የሰው ልጅ ምግብ ከመመገብ የሚያገኘው ነገር ነው የሚሆነው። ስለዚህ እሱ ኃይል ማለት ነው። ለምሳሌ አንድን ጠረጴዛ የማንቀሳቀስ ወይም ደግሞ እዚህ ጋር ቁጭ ብላችሁ ይህንን ቪዲዮ የመከታተል ኃይል ማለት ነው። ስለዚህ ይሄ ስለሆነ አቅጣጫ ከአቅጣጫ ጋር የተገናኘ ነገር አይሆንም። ለምሳሌ አሁን ይህንን ኢነርጂ ለምሳሌ ብታዩት አሁን ሞተር ሳይክል እና ሲኖትራክ እኩል የሆነ ኃይል ወይም ጉልበት ይኖራቸዋል ስራን የመስራት? አይኖራቸውም አይደለ? ስለዚህ ሲኖትራኩ በጣም ትልቅ የሆነ ጉልበት አለ ወይም ትልቅ የሆነ ስራ የመስራት አቅም አለው ነው እንጂ የምንለው አቅጣጫ ግን አንጠቀምም ማለት ነው። ወይም ደግሞ አቅጣጫ ግን አያስፈልገውም ማለት ነው። እሱን ለመግለጽ ለምሳሌ አንድን ስራ የመስራት አቅሙ የአንድ ሰው 200 ጁል ነው ብለን ልንገልጽ እንችላለን። ስለዚህ ጁል ማለት ኢነርጂን የምንለካበት ዩኒት ነው የሚሆነው። በዛውም ይሄንን ያዙት፣
ወይም የተለያየ ጥያቄ እየሰራን ስንሄድ በደንብ አንደርስታንድ ታደርጉታላችሁ። ግን ባጭሩ ኢነርጂ ለመለካት የምንጠቀምበት ዩኒት ጁል ብለን የምንጠቅሰው ነው የሚሆነው። ወይም ጁል ከሚባለው ፊዚሲስት የመጣ መለኪያ አህድ ነው የሚሆነው ማለት ነው። ስለዚህ ባጭሩ ግን ኢነርጂ ምን ላይ ይመደባል ማለት ነው። ስለዚህ አቅጣጫ ከማይፈልጉት ውስጥ ያ ማለት ከስኬለር ፊዚካል ኳንቲቲ ውስጥ እንመድበዋለን ማለት ነው። ስለዚህ ተማሪዎች አሁን እስካሁን ድረስ ያየናቸው ነገሮች ምንድናቸው? ስለዚህ የተለያዩ ፊዚካል ኳንቲቲዎች ቢሰጧችሁ እነሱ ፊዚካል ኳንቲቲዎች አቅጣጫ ይፈልጋሉ ወይም አይፈልጉም የሚለውን ነገር እንዴት መለየት እንደምንችል አንዳንድ ነገሮችን አይተናል። ስለዚህ እናንተም ከዚህም በኋላ የምታገኛቸው ማንኛቸውንም ፊዚካል ኳንቲቲዎች ወይም ሜዥር ልናደርጋቸው የምንችላቸውን ነገሮች በሙሉ እያያችሁ እነዚህ አቅጣጫ ይፈልጋሉ፣ አይ እነዚህ እንኳን አቅጣጫ አይፈልጉም፣ አይ ይሄን ለመግለጽ የግድ አቅጣጫ ያስፈልገኛል፣ ይሄኛውን ለመግለጽ ግን ምንም አቅጣጫ አያስፈልግም፣ ዝም ብለን ቁጥሩንና መለኪያ አህዱን ብቻ በመጠቀም መግለጽ እንችላለን እያላችሁ መለየት እንድትችሉ ነው ዋናው የዚህ ቪዲዮ ዓላማ። ስለዚህ እንደዚህ እያደረጋችሁ የምታገኛቸውን ጥያቄዎች ወይም የምታገኛቸውን ፊዚካል ኳንቲቲዎች ስለዚህ ከአቅጣጫ አንጻር ይለካሉ ወይስ አይለኩም፣ አቅጣጫ ይፈልጋሉ ወይስ አይፈልጉም የሚሉትን ነገሮች እንድታዩ ከወዲሁ አሳስባችኋለሁ። ስለዚህ በሚቀጥለው ሌላ ትምህርት እስከምንገናኝ ድረስ ደህና ሁኑ።